يدنا له ناتو لو بلاش ورزي نجيت على السيارة سويت على يسوع سلاميني ومعني وستبيان كبرنا كوان كله بالتبيان كتالني بسي مزايا إرسو بقابي مركوزي غاشا إنوسو غاشا إنوسو غاشا إنوسو غاشا إنوسو غاشا إنوسو يسوع سلاميني مانيوس تبنيان كبرنا كوان كولو بالتبنيان كتالني بسي مزايا إرسو بقابي مركوزي غاشا إنوسو غاشا إنوسو غاشا إنوسو غاشا إنوسو غاشا إنوسو هاليلويا آمين أنت زمتة بسبوتش لفوزونا آمين ما نو كذي كوبا إما كاكل بيت سوون شرتشون هاجرون كاتمان وكله متى كله متى تشون أنت؟ آو بانته وين يلي سلك؟ آو سلزين دي يهونان لإرجم أمد يكو يي بيتا تشتي ياك بزي وري ملسان آمين بزي وري ملسان ملسان شو تاتو أي لمدن تاريخ أشو تغير مركو أشو يملسان دست أشو بزي يهونا تاريخ أشو تغير يمتا ودا بانتا يواتي يهونا قوم استي قوم استي انتنش ياجي اندزي من تفلق يالش من عالشي ليش فلق يالو لازم يمتاشو ناي طلب لش يسار سبر لقيتها ولكنك تتعلم ان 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 تتع
እንኳን ደስ አለሽ እንኳን ደስ አለሽ አሜን እንዴት ነው ማገለግል ያርሽው ግዜ ደርሷል አሜን ከዛሬ ማታ ጀምሩ አባት እግዚአብሔር ሆይ ከዛሬ ቀን ጀምሩ እንዲህ ይሆናል ላንቺ ዛሬ የቅባት ቀን ነው ና ና ና እንዲህ በለ አንቺ ሩት አንቺ ሩት እናንተ እናንተ እንትራሶ የታል ክብር ለጌታ እስቲ Hallelujah. ቁጭ ብለ ሰንደ አንድ ሰው ኢየሱስ አይልም ኢየሱስ አንድ ኢየሱስ ሁለት ኢየሱስ የመጨረሻ ኢየሱስ እንዲህ በርሲ እዚህ ማን መጣ ቆምና እንዲህ በርሲ What is your name? ሳያካ ብራዳ እዚህ እጅ ዘርጋ እንደዚህ ሳያቶካ ብራዳ What is your zoro እዚህ ዘርጋ እስቲ እንዲህ በል በጠላቶቼ በጠላቶቼ ፊት ለፊት ፊት ለፊት ራስን ራስን በዛይት በዛይት ቆይ እኔ የምልህ አይ የዞትር ጠሎቴ ነው ቆይ እኔ የምልህ ይሄ አንተ ኃጢአተኛ ነህ አንተ አስቸጋሪ ነህ አንተ መጥፎ ነህ ብሎ በቸርች ጉዝ አንተ ማይክ የተቀማ ሰው ነህ የተባረክ ሰው ነህ ኢየስ የተሰደድክ ሰው ነህ አዎ እንደ ክፉ ዞን የምትታየው በእነሱ ተናደ ከተማ ለቀ አገር ለቀ ጦር መጣ ሁሉ ይደሃል ሌላ ሁሉ ሰው ሲሞት ሌላ ሁሉ ሰው ሞቶ ሲያልቅ እንዲህ ብለህ ጸልይሃል እግዚአብሔር ሆይ አንድ ቻንስ ስጠኝ አንድ አገልግል ዘንድ በዚህ ይሄኝ በዚህ ረስ ይሄኝ ይሄኝ በዚህ ረሳ እያየክ በዚህ ረሳ እያየክ በዚህ ረሳ እያየክ በረሳ መካከል ሆነክ ተንበርክከን በ2013 በጌታ ዘጠኝ ላይ በጌታ ፊት ሆነን ቀን 8 ቀን 9 በኅዳር ወር 2013 በኤረሳ ታጅበን ለጌታ ጸልይሃል ማዳጆ የታል ክብር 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 ሊቆም አይችልም ነገር ሞልቶ ታላፌን ዝማሬ አያገኘኝም ጭንገፋ ጠላት ብዙ ተለፋ ከትላንቱ የተሻለ ነግሮኛል ክብር እንዳለኝ ዋናዬን የረሳውኝ አንድ ሰው ብድግ ብሎ እንደገና ሃሌሉያ አንድ ሰው ኢየሱስ አይልም ኢየሱስ ቁጭ ብለህ ሳንዴ ይሄ ሰው ከቸርች ውስጥ እንደዚህ ማይክ ይዞ አንተ ኃጢአተኛ ነህ አታገለግልም ውጣ ተብሎ የተባረረ ሰው ነው አገልግሎቱ ማንም እንዳይሰማ ተብሎ የተሰደደ ሰው ነው ቸርች ጀምሮ ቸርች የዘጋ ሰው ነው ማይክ የጠቀማ ሰው ነው ህዝብ የጠቀማ ሰው ነው ስም ያጣ ሰው ነው በቸርች ሰዎች ምክንያት ተሰናክሎ ከተማ ለቆ አገር ለቆ ጦር ሜዳ የሄደ ሰው ነው በሞት እረሳ ውስጥ ተገቦ ሆኖ እንዲህ ነው ያለው አንድ ቻንስ ዳኝን አንተን አገልግዬ ብሎ 2013 ህዳር 8 ህዳር 9 በጌታ ፊት አልቅሷል አሁን ጌታ እንዲህ ያለ ነው እነዚያ በሚጠሉ ሰዎች ፊት ለፊት ይወሰኛል ብዬ የፈራሁት ነገር የቆመው በበር አይሆንም አለ ጌታ ከሰማያት አልወጣ ስለኔ እስኪ እንደገና እንደገና ይወሰኛል ብዬ የፈራሁት ነገር የቆመው በበር አይሆንም አለ ጌታ ከሰማያት አልወጣ ስለኔ ራራልኝ ወደን ወጀባለ ከፊት አትፋለኝ ጌታዬ ተገልብጧል ነገር ቃል ወጥቷል
ቆመኝ ለጌታዬ የነበረው ቀደምኩት አለ ማነው ማበሉን ጸጥ ያደረገው ማነው ወጀቡን ዝም ያሰኘው ማነው ይሁን ሰልም ይሆንለት ማነው ያፉቃል ጌታዬ ነው ጌታዬ ያየሁት በዘመኔ ጌታዬ ነው አዲስ ወንድ ይበላ ያየሁትን አይቼ አራንዴል መለስ ፈርቼ ያየሁት አይቼ አራንዴል እንደገና ያየሁት አይቼ አራንዴል መለስ ፈርቼ ያየሁት አይቼ ይልቻጁ ወድቡጀ ሰምቼ ወድቻለሁ የተናገረኝ መሀል ላይ ደርሽ ግራ አይገባኝም ሰምቼ ወድቻለሁ የተናገረኝ ዮርዳኖስ ቢሞላ የተናገረኝ ያለኝ ሳላይ ፀሐይ አጠልቅም ከቶው በኔ ላይ የተናገረኝን ያለኝ ሳላይ ፀሐይ አጠልቅም እስኪ እንዲህ በሎ ጭንገፋ በዘመነ በኔ እንዳይሰራ እግዚአብሔር አምላኬ ቆሟል ከኔ ጋራ ጭንገፋ በዘመነ በኔ እንዳይሰራ እግዚአብሔር አምላኬ ሃሌሉያ በሰላም ከተማ ሆኖ መጸለይ ቀላል ነው ገስታስ መጸለይ ቀላል ነው ታቦር መሄድ ቀላል ነው ጦር ሜዳ ሰው የሞተ በኤሬሳ መካከለ ሆኖ መጸለይ ይከብዳል ግን ቃል ያለው ሰው ነው ትንቢት ያለው ሰው ነው ራእይ ያለው ሰው ነው እስቲ አሜን አራይ እንዲህ ይሆናል ከዛሬ ጀምሮ አሳን ሳይሆን ሰዎችን ታጠምዳለህ አሜን ድጋመት እነሳለህ አሜን ድጋመት አገለግላለህ አሜን እስጃችሁ ከፈርባን እስቲ አንተም እጅ ዘርጋስ ያንደ ይሄንን ጊዜን ታልፋለ አሜን ይሄን ዘመን ተሻገራለ አሜን ይሄ ጊዜ ያልፋል አሜን በቅርብ ጊዜ እንዲህ ይሆናል አሜን እነዚህ ያሳደዱ እጆች እየፈለጉ ይመጣሉ አሜን በመድረቱ ሲፋት ይገልጣሉ አሜን አትሰወርም አሜን አትያዝም አሜን አትሞትም አሜን ሃሌሉያ አሜን አንተ መተ እናተ ይቅርታ ብለ እናተ ይቅርታ ጠይቀ ሰዎች ይጠይቀ ባለቤት ይቅርታ ጠይቀ ከዚህ በኋላ ጌታ ቻንስ ከሰጠኝ እጸልያለሁ እግዚአብሔር ድጋሜ አንድ ቻንስ ከሰጠኝ ብለ እዛ ጦር ሜዳ እንኳን ሆነ ሌላ ሳይሆን ሲያል አንተ እንዲህ ብለ ጸልይሃል የእስራኤል አምላክ እንድጸልይሃል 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 የታን ክብርስቲ አለልታ ድምጨባለስ ሆለበስ ተብለው ክብር ሃኔ በላይ ደልለ ሃመም ተመታኒት በላይ ደልለ አሜን ደስ ያለው ጩኸት እልልታ ጩኸት ለጌታ ኢየሱስ ጌታ ነው እንኳን ደስ አለ ጊዜ ደርሷል ሰዓት ደርሷል ቁጭ በል እስቲ እስቲ ከዛሬ በኋላ በል ከዛሬ በኋላ እኔ ተቀብቼ ከሐዋርያው ጎን ቆሜ አገለግላለሁ ሐዋርያው ግሩም ሳሙኤል ማን ነው ስምህ ደስ ያለው ለጌታ ያጨበጨባል እስቲ እንር ተነሱ ሁለት እጅ ያዘ ይሄንን ና እያወጭ ክሊሳን ያወራ ወደዚህ ወጣ ማላጂ አሳልፎች አለልታ ጭብጨባችሁ ይሰማ እስኪ ካንተ በፊት በላይ ካንተ በፊት ወንጌል ያገለገልኩ ሰው ነኝ አንተን በላይ አንተን Facebook ነው እንጂ YouTube ነው እንጂ ሌላ መከራ አልደረሰም እኔ ግን በወንጌል ምክንያት ተወጋው አው እስያ ሰኝ
ጉባኤ ለጌታ ክብር ያመጣል። አንጫባችሁስ ወማሲ ወንጌል ያሸንፋል ወንጌል ይታደጋል ወንጌል ሰው ያደርጋል ወንጌል ይለውጣል ወንጌል ያሸንፋል ወንጌል ይታደጋል ወንጌል ሰው ያደርጋል ወንጌል ይለውጣል ወንጌል ያድናል ብዬ እናገራለሁ ገጠር ከተማ እሰብከዋለሁ እኔስ በወንጌል እኔ ተፍራለሁ እድሜ ዘመኔ እናገራለሁ ያድናል ብዬ እናገራለሁ ገጠር ከተማ እሰብከዋለሁ እኔስ በወንጌል እኔ ተፍራለሁ እድሜ ዘመኔ በወንጌል አላፍርም በወንጌል በወንጌል አላፍርም በወንጌል ጨምጨባችሁስ ለጌታ ክብር ያለኝ ከምንም ከማንም ያለኝ ለኔ የሚተጋጋ ያለኝ ኢየሱስ ብቻ ነው ያለኝ መከታና ጋሻ ያለኝ ዳርጋታ ያለኝ ዳርጋታ ያለኝ ኢየሱስ ብቻ ነው ይታያችኋል እኔ መወጋቱ አይደለም በወንጌል ምክንያት በልጄ ላይ የደረሰውን መከራ አይቻለ ብሎ ሰው በህይወት ያለ ሳይሞት ጌታ ሲመሰከር አንተ በህይወት ፋሽ ካንተ ጋር ስካለ ድረስ ሁሉ ጊዜ ታገለግል በአገልግሎት ፍሬማነት ሆኖ አሜን ልታገለግለው አምልቶ ነው ጌታ እግዚአብሔር በመልእክትና በድንቅ ያዘና ለበርካታ ሰዎች ወንጌል ምስክር አሜን ቸርች ብቻት መንገድ ብቻት የሚቀበሩ ብቻ አይደለም አረቦችን ጭምር ነጮችን ጭምር ጥቁሮችን ጭምር የምሰቦችን የማይሰቦችን ጭምር yes ከተሞ ኢትዮጵያ ውስጥ ሀብታም ነው ይተናል አሜን በገንዘብ ይባረካለሁ አሜን በጸጋ ይባረካለሁ ሙዝብን ይሰጣለሁ አሜን እኔ ካንተ ጋር ይሆናለሁ አሜን አንድ ጤነኛ ሰው ከሚለብሶ በላይ የሆነ ረጅም የሆነ ነጭ ልብስ ባንተ ላይ ሞልቶ ነው ማየው yes አለኝ ጌታ አሜን ይሄ ቀን እቺ ሰዓት ያስ ይሄን ጊዜ ያስ የዛሬ አምልኮ የዛሬ ኮንፈረንስ የዛሬ ጉባኤ የዛሬ ግብዣ ያንተን ምስጋና በተመለከተ ነው አሜን ተመልከከ ጉባኤው ሁሉ ቆሞ ነው እሱ የሚቀበው አንተ እንዴ ነው የምትሆነው ከዛሬ ማታ ጀምሮ እንዴ ነው የምትሆነው አፖስቶሊክ prophetic yes anointing ባንተ ላይ መጥቶ አሜን እጅግ በጣም ከሰው ሁሉ ጋር ተግባቢ የምትሆን አሜን ከሰው ሁሉ ጋር የምትስማማ yes በብዙ ስፒድ የምትሄድ አሜን በፍጹም የማትገደም አሜን ሰዎች የማያስቆሙ yes ሁኔታ የማያስቆሙ yes ረጅም እድሜ የምታገለግል yes ረጅም ቦታ የምትሄድ አሜን ልጄ ሆይ መርጨሮ አለኝ ጌታ አሜን ቀጥሎ እንዲህ ይሆናል ታገለግላለ ግን አይደከምም ታገለግላለ ግን አይደከምም ታገለግላለ ግን አይደከምም ታገለግላለ ግን አይደከምም ኦነት ነው የሰራዊት ጌታ እግዚአብሔር ሆይ ያሉ ነቢያቶች እኔን ዘይት አላፈሰሰብኝ የለም ነብይነ ሐዋርያነት አላለኝ የለም አንተ የመጨረሻም የመጀመሪያም እንድታጸናውና አክቲቭ እንድታረገው ነው ነው ሆነ ቁጥር አንተ ያልከው ታረገው ነው የገረመኝ ሊገደም ሁሉ ጉባኤ ቆሞ አልኩ yes ትርጉሙ ሊገደ ትውልድ ይሰማል አሜን ህዝብ ይሰማል አሜን እዚህ ጉባኤ ላይ የሚቀበል አለ የማይቀበል አለ የሚቃወም አለ የሚያጨበጭብ አለ yes ግን ሁሉ ቆሟል yes ልክ እንደዚህ አንተ የዘመኑን ታዩት ነህ አሜን አንተ የዘመኑን ታዩት ነህ አሜን አንተ የዘመኑን ታዩት ነህ አሜን አሁን መነሳ ጊዜ ደርሷል ደስ ያለው እልልታ ጌታ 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 ጌታ
ኢየሱስ አይልም ኢየሱስ አንድ ኢየሱስ ሁለት ኢየሱስ ቁጥብለስ ያንዴ